ኦራይት በዚህ ቪዲዮ ህገ መንግስታዊ የስራ መብቶች የሚባሉትን ሀሳቦች ለማየት እንሞክራለን ህገ መንግስታዊ የስራ መብት የሚባሉትን ከመዘርዘራችን በፊት ግን ህገ መንግስት ማለት ምን ማለት ነው የሚለውን ጥያቄ እንመልስ ህገ መንግስት ሲባል ሰምታችኋል ህገ መንግስት ማለት ታዲያ ምን ማለት ነው ህገ መንግስት ማለት የአንድ ሀገር የበላይ ህግ ማለት ነው የአንድ ሀገር የበላይ ህግ ማለት ነው የበላይ ህግ ማለት ነው አብዛኛው በዲሞክራሲያዊ ስርዓት ውስጥ ያሉ አገሮች የራሳቸው የሆነ ህገ መንግስት አላቸው ኢትዮጵያ የራሷ የሆነ ህገ መንግስት አላት ሱዳን የራሷ የሆነ ህገ መንግስት አላት ኬንያ የራሷ የሆነ መንግስት አላት ሌሎችም ሰልጥነዋል ተብለው የሚ ጥሩ ሀገራትም የራሳቸው የሆነ ህገ መንግስት አላቸው ስለዚህ ህገ መንግስት ማለት የአንድ ሀገር የበላይ ህግ ማለት ነው ሌሎች ሀሳቦችንም ደግሞ ያካተተ ነው የሀገሪቱ ዜጎች አብረው በጋራ ለመኖር አብረው በጋራ ለመኖር እና አብረን እንተዳደርበታለን ብለው የተስማሙበት የቃል ሰነድ ማለትም ጭምር ነው የቃል ኪዳን ሰነድ የቃል ኪዳን ሰነድም ጭምር ነው አንድ አገር ውስጥ ያሉ ዜጎች ሁሉም ዜጎች በወኪላቸው አማካኝነት አብረን ለመኖር ይህን ይህን ህግ እንጠብቃለን ብለው የተስማሙበት ከተስማሙ በኋላ ደግሞ የተፈራረሙበትና የጸደቀ ሰነድ እርሱ ህገ መንግስት በመባል ይጠራል እንግዲህ ህገ መንግስትን በጥልቀት ስትመለከቱ የዜጎችን መብት ይዘረዝራል የዜጎችን መብት ይዘረዝራል ዜጎች የመስራት መብት አላቸው የመማር መብት አላቸው የመናገር መብት አላቸው ሀሳባቸውን በነጻነት የመግለጽ መብት አላቸው የሚል ብዙ ዝርዝር የሆነ የዜጎችን መብት የሚገልጽ ሰነድ ነው ሌላው ደግሞ በመንግስትና በዜጎች መካከል የተደረገ የቃል ኪዳን ሰነድም ጭምር ነው በማና በማ በመንግስትና በዜጎች በመንግስትና በዜጎች ማካከል የተደረገ የቃል ኪዳን ሰነድ ነው የመንግስትንም ስልጣን ምን ድረስ እንደሆነ የሚገድብ ነው እንግዲህ ህገ መንግስት በጣም ሰፊ የሆነ ነው ህገ መንግስታዊ የስራ መብቶችን ከመዘርዘሬ በፊት እንደ መግቢያ እንዲሆናችሁ ነው ይህንን ሀሳብ ያነሳሁት የአንድ ሀገር የበላይ ህግ መሆኑን ዜጎች ተስማምተው ፈቅደው አንድ ላይ እንተዳደርበታለን እንኖርበታለን እንመራበታለን ብለው የተስማሙበት የቃል ኪዳን ሰነድ መሆኑን እንድታውቁ ስለፈለግኩ ነው ሶ ህገ መንግስታዊ የስራ መብቶች የሚባሉት እነማን ናቸው የመጀመሪያው ህገ መንግስታዊ የስራ መብት የፈለጉትን ስራ በፈለጉበት ቦታ የመስራት መብት ነው ዜጎች ዜጎች የፈለጉትን ስራ የፈለጉትን ስራ በፈለጉበት ቦታ በፈለጉበት ቦታ የመስራት መብት ነው የመስራት መብት ነው ኦኬ የትኛውን ቦታ ያለ ስራ ላይ ተሰማርቶ መኖር ይችላል አንድ ዜጋ መርካቶ ሄዶ መስራት ይችላል ፒያሳ ሄዶ መስራት ይችላል ሲዳሞ ሄዶ መስራት ይችላል ባህር ዳር ሄዶ መስራት ይችላል በኢትዮጵያ አገር ውስጥ ባሉ ቦታዎች የፈለገውን አይነት ስራ የመስራት መብት አንድ ዜጋ አለው ማለት ነው ይሄንን ማወቅ መቻል አለበት የሚከለክለው የለም የክፍለ ሀገር የሆነ ሰው ከተማ ውስጥ ገብቶ መስራትን የሚከለክለው የለም ሌላ ቋንቋ የሚናገር ሰው ሌላ ቋንቋ የሚነገርበት ቦታ ሄዶ ስራ አልሰራም ወይም ደግሞ ስራ አትሰራም ብሎ የሚከለክለው ማንም የለም የፈለገበት ቦታ ሄዶ የፈለገውን የመስራት መብት አለው ማለት ነው ይሄ የመጀመሪያው የአንድ ዜጋ ህገ መንግስታዊ የስራ መብቱ ነው ሁለተኛው ህገ መንግስታዊ መብት ደግሞ የመረጠውን አይነት ስራ የመስራት መብት ነው የመረጠውን አይነት ስራ የመረጠውን አይነት ስራ አይነት ስራ የመስራት መብት ነው እንግዲህ ስራዎች ሁሉ እኩል እንደሆኑ ቀደም ባሉት ክፍለ ጊዜዎች ለማየት ጥረት አድርገናል። አንድኛው ስራ ከአንድኛው ስራ እንደማይበልጥ አንድ ዜጋ ደግሞ ለመኖር መስራት እንዳለበት የስራ መብት ደግሞ መንግስትም እንደሰጠው እንግዲህ አሁን እየተመለከትና ያለ ነው ስለዚህ የመረጠውን አይነት ስራ የመስራት መብት አለው አንዳንዱ ሰው ነጋዴ ሆኖ ሰርቶ መኖር ይፈልጋል አንዳንዱ ሰው ሃኪም ሆኖ ሰርቶ መኖር ይፈልጋል አንዳንዱ ሰው ደግሞ በግብርና ስራ ላይ ተሰማርቶ ሰርቶ መኖር ይፈልጋል ስለዚህ የመረጠውን አይነት ስራ በመረጠው ቦታ የመስራት መብት አለው ይሄ ሁለተኛው ህገ መንግስታዊ የስራ መብቱ ነው ሶስተኛው ህገ መንግስታዊ የሆነ የስራ መብቱ ደግሞ የአንድ ዜጋ ማንኛውም የግል ንብረት ማንኛውንም የግል ንብረት የማፍራትና የግል ንብረት የማፍራትና ባፈራው የግል ንብረት ደግሞ ባለቤት የመሆን መብት አለው ባለቤት የመሆን መብት አለው እንግዲህ በእርግጠኝነት አንድ ዜጋ ጠንክሮ የሚሰራ ከሆነ የግል ንብረት ያፈራል ያፈራውን የግል ንብረት ደግሞ የኔ ነው የራሴ ነው ብሎ በባለቤትነት ጠርቶ የራሱ አድርጎ የመኖር መብት አለው ፋብሪካ ሊገነባ ይችላል ኢንዱስትሪ ሊገነባ ይችላል ትላልቅ ህንፃዎችን ሊገነባ ይችላል ጠንክሮ የሚሰራ ከሆነ ስለዚህ ያንን ሀብት ወይም ደግሞ ያንን ንብረት ከየት አመጣ ብሎ የሚጋፋው ሰው አይኖርም ለምን ምክንያቱም ህገ መንግስታዊ መብቱ ስለሆነ ያንን ያፈራውን ሀብት ያፈራውን ንብረት የራሱ አድርጎ በራሱ ስም አስመዝግቦ የመኖር መብት ስላለው ማለት ነው እንግዲህ እነዚህን ሶስት ሀሳቦች በዚህ አይነት ሁኔታ ከተመለከትን ብዙን ጊዜ ሲነገር የምሰማው ብዙን ጊዜ ሰዎች ሲያስተምሩ የምሰማው ስለ ሰዎች መብት ነው ይህ እንደዚህ አይነት መብት አለን እንደዚህ አይነት መብት አለን ብለው ሰዎች መብታቸውን ይዘረዝራሉ ዛሬ ግን እዚች ጋ በክብ ያስቀመጥኩባት ቦታ ላይ ስለ ግዴታችሁ እንድትጽፉ ፈልጋለሁ ኦኬ ግዴታ አንድ ዜጋ መብት ብቻ ሳይሆን ግዴታም አለበት አሁን ከስራ ጋር የተያያዘ ግዴታዎች አሉበት አንድ ዜጋ ሳይሰራ አንድ አገር ውስጥ መኖር መቻል አለበት ወይ ብላችሁ ውስጥ ይጠይቁ መኖር መቻል አለበት የለበትም ስለዚህ አንድ ዜጋ እንደ ዜጋ ግዴታ አለበት እነሱን ግዴታዎች እንድትሞክሯቸውና እንድትዘረዝሯቸው ይሁን ኮሜንቱ ላይ የምትችሉ ሰዎች እንደ ከቻላችሁ ሁለት ግዴታ የብላችሁ የምታስቧቸውን ነገሮች ሁለት ኮሜንቱ ላይ ብታስቀምጡ እናንተ ያስቀመጣችሁትን ሀሳብ ደግሞ ሌላ ሰዎች እያነበቡ ትምህርት ያገኛሉ ማለት ነው በክፍል ውስጥ ብቻ ሳይሆን ከክፍል ውጭ በሆኑ ነገሮችም መማር ይቻላል ሀሳብን ማንሸራሸር ይቻላል እንግዲህ ግዴታ ብላችሁ የምታስቧቸውን አንድ ዜጋ ያለበት ግዴታ ብላችሁ የምታስቧቸውን ነገሮች ኮሜንቱ ላይ ያጋሩኝ በሌላ ክፍለ ጊዜ እስከማገኛችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን ቻ።